የሰሜኑ ጦርነት ማብቂያ የሰላም ስምምነቱን ተከትሎ በርካታ ዓለም አቀፍ መንግስታት አድናቆታቸውን ሲገልጹ ሰነባብቷል። መንግስት ስምምነቱን ተከትሎ በትግራይ ክልል ሰብአዊ እርዳታ እያደረሰ እንደሚገኝ በመግለጽ ላይ ነው። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን የተለያዩ ሰብአዊ ድጋፍ የጫኑ ተሽከርካሪዎች መቀሌ መግባታቸውን ዛሬ አስታውቋል። የስምምነቱን አስመልክቶ ጋዜጣዊ መግለጫ የሰጠው የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት በስምምነቱ ዙሪያ ሲቪል ማህበረሰቡ ከፍተኛ ስራ ሊሰራ እንደሚገባ አመላክቷል። በአገሪቱ ከ4000 በላይ የሲቪል ማህበረሰብ ድርጅቶች መኖራቸውን በመግለጫው በመግለጽ እነዚህ አካላት በሰላም ስምምነቱ ላይ ያላቸው ሚና እንዲወጡ ጥሪ አቅርቧል። ስምምነቱን ከመፈረም ጀምሮ እየተደረጉ ያሉ ጥረቶችን እያደነቅን አሁንም የሰላም ስምምነቱ ተግባራዊነት የሁሉንም አካላት ቁርጠኝነት እንደሚፈልግ ለዚህም ሁሉም መረባረብ እንዳለበት በድጋሚ ጥሪያችንን እናቀርባለን። በሰላም ግንባታ ሂደት የሲቪል ማህበረሰብ ድርጅቶች ከፍተኛ ኃላፊነት እንዳለባቸው በመረዳት ግጭቱ ከተጀመረበት ጊዜ ጀምሮ የሲቪል ማህበረሰብ ዘርፉ በርካታ ጥረቶችን ሲያደርግ መቆየቱ ይታወቃል። ምንም እንኳን የተደረገው ጥረትና የመጣው ውጤት የሚጠበቀው መጠን ባይሆንም ማለት ነው። አሁንም የሰላም ስምምነቱን ተግባራዊ በማድረግ የሲቪል ማህበረሰብ ድርጅቶች ሚና ከፍተኛ መሆኑን በመረዳት የሲቪል ማህበረሰብ ዘርፉ የነቃ ተሳትፎ ማድረግ እንዳለበት እናምናለን። የሲቪል ማህበረሰብ ድርጅቶች ለሰላም ስምምነቱ አተገባበር ምቹ ሁኔታዎችን መፍጠርና በጦርነቱ የተጎዱ አካባቢዎችን መልሶ መገንባት ላይ የሚደረገውን ጥረት ማገዝ እንደሚገባቸው አመላክቷል። ምክር ቤቱ ዘላቂ ሰላምን ለማስፈን የተለያዩ ስራዎች እያከናወነ መሆኑን በመግለጫው አመላክቷል። የሰላም ስምምነቱን ተከትሎ ጦርነቱ በተካሄደባቸው አካባቢዎች ያሉ ማህበረሰቦችን ህዝባዊ ትስስር የሚያጠናክር ስራ እንዲከናወን ጠይቋል። ጦርነት በህዝቦች መካከል ያለውን ግንኙነትና እምነት እንዲሸረሽር የማድረግ ውጤት ያለው መሆኑ ይታወቃል። በመሆኑም የሰላም ስምምነቱ የፈጠረውን መልካም አጋጣሚ በመጠቀም የሻከሩ ማህበራዊ ትስስሮችን ለማደስ፣ የላላውን የህዝቦች መስተጋብር ለማከም፣ የተበላሸውን ለማስተካከልና ወደ ነበረበት ለመመለስ የህዝብ ለህዝብ ግንኙነቶችን ጨምሮ በርካታ ስራዎችን መስራት ይገባል። ከዚሁ ጋር በተያያዘ ጉዳት ለደረሰባቸው ወገኖች የስነ ልቦና ድጋፍን ጨምሮ አስፈላጊ የሆኑ የሰብአዊ ድጋፎች የሚደርሱበትን ሁኔታ ለመፍጠር ዝግጅት እያደረግን እንገኛለን። ሶስተኛ፣ የተጎዱ መሰረተ ልማቶችን መልሶ የመገንባት ስራዎችን ማገዝ (Supporting Reconstruction and Rehabilitation Efforts) መንግስት በመግለጫው በኦሮሚያ ያለውን የጸጥታ ችግር አስመልክቶ ከጋዜጠኞች ለቀረበላቸው ጥያቄ ሁኔታዎችን በኃይል ከመፍታት ይልቅ በውይይት እንዲፈታ አሳስቧል። ንጹሃን ዜጎች ላይ የሚደርሰው ግፍ በምክር ቤቱ ተቀባይነት የሌለውና ጉዳዩ ትኩረት እንደሚያስፈልገው ገልጿል። በኦሮሚያ ላይ የተነሳው ጥያቄ አግባብነት ያለው ነው። ይሄንን ምክር ቤታችን ቀደም ብሎ አልተወውም። በመግለጫም ሐሳባችንን አጋርተናል። ሁኔታው በጣም ያሳስበናል። በዋነኝነት እንደ ሲቪል ማህበረሰብ ድርጅቶች በኦሮሚያ ክልልም ያሉ በሌላም አካባቢ ያሉ ችግሮች በኃይል ለመፍታት ከመሞከር ይልቅ ወደ መሃል መተው ተመሳሳይ በሆነ መልኩ በጠረጴዛ ዙሪያ እንዲፈቱ እናሳስባለን። ከዛ አልፎ ግን የማህበረሰባችንን በተለይኛ ሲቪሉ ስለሆነ ኮንሰርን የሚያደርገን ንጹሃን ዜጋ ላይ ሲቪሉ ላይ የሚደርሰው መከራ ግፍ እንደ ኢትዮጵያ ሲቪል ማህበረሰብ ድርጅቶች እንደ ምክር ቤትም እንደ ዘርፉም ተቀባይነት የሌለውና እንዲሁ ደግሞ አቴንሽን የሚፈልግ እንደሆነ መግለጽ እንፈልጋለን። አክለውም ጦርነቱ በተካሄደባቸው አካባቢዎች ዜጎች ሰብአዊ ድጋፍ የሚያገኙበትን ሁኔታ ለመፍጠር ድርጅቶቹ መስራት እንደሚጠበቅባቸው ነው የገለጹት። የስምምነት ተግባራዊ እንዲሆን የህዝብ ለህዝብ ግንኙነት ማጠናከር እንደሚገባ በመግለጽ በፕሪቶሪያ የተደረገው የሰላም ስምምነት ተግባራዊነቱ እንዲረጋገጥ የስምምነት አድራጊዎቹ አካላት ቁርጠኝነትን ይጠይቃል ያሉት ኃላፊው በዚህ ላይ የሚመለከታቸው አካላት የቅንጅት ስራ ከፍተኛ ሊሆን ይገባል።